አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ በስማቸው ተደገመ በፎቶአቸው ተደገመ በደፍተር ተደገመ ኢየሱስ በጸጉራቸው ተደገመ በልብሳቸው ተደገመ በብር ተደገመ ሁላ የጨለ የኡቃቢ መንፈስ እሳ አምጣቸው ሚርቁትን ማሐፀኗ ላይ ጸጉሯ ላይ ጭንቅላቷ ላይ ወገቧ ላይ ኩላሊቷ ላይ ግቡልኝ ባካቸው እግዚአብሔር ሰዎች አውጣቸው እሳ ወደቀ ቡና ተሰርቶ ምግብ ውስጥ ተሰርቶ ይገባ ወተት ቅቤ ውስጥ ተሰርቶ ይገባ ደሟን ያሰረ ጨጋራውን ያሰረ ልቧን ያሰረ ነፍሱን ሊያጠፋ ይወጣ በመቃብር አፈር የተደገመ ቡዳነኝ የሚል ሚገለባበት ጥባብ እለፍ የጌታ ሰዓት ያለፈን ቶሎ ቶሎ አምጧቸው ቶሎ አምጧቸው ያው በጣም በርካታ ሰዎች ይቀራሉ ያዙ እጃችሁ ጭናችሁ አትለቁ ቶሎ አምጧቸው እየተሸከማችሁ እሳት ቶሎ ቶሎ አምጧቸው እሳት ይገርማል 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 ምግብ ላይ ሰጧት ዘንዶ ነው ማይ ምግብ ላይ ሰጧት በስጋ ወጥ ውስጥ ነው የሰጧት ደግሞ መርዝ ነው የሰጧት ሆዳስ ይገላበጣል ትቃጠላለች ጠና የምትል ሴት ናት እባብ ነው በረከቷን ይበላል ናውጣ አው ያ ወጥ ተገዛጋ ቻራባስ ወጣ አው ማሸካናያ ሁለት ኩላሊቷ ታስሯል አለኝ መንፈስ ቅዱስ ሊሲካ እንብርቷንም ወክቷታል ይለኛል ሄራባታ ሲማ ወጣ ዮደቀውን አምጧቸው ዳቆናትን አጠብቁ ወጣ ወንድ ነው የሞት መንፈስ ከበታል ራስን አጥፋ ያለው ነው ወጣት ነው አንድ ሁለት ሶስት ወደቅ ወደቀ ወደቀ ያው ወደቀ ወደቀ እስኪ አንተ ቀኝ እጃችሁ ከፍ አድርጉ አንዴ ባካሽ ቀኝ እጃችሁ ከፍ አድርጉ በኔ እጅ ላይ በሉ አንዴ የእግዚአብሔር እሳት አለ በሉ መርገም ተሰበረ በሉ በሽታ ተሰበረ በሉ መተት ፈረሰ በሉ መርገም ተሰበረ በሉ ቀኝ እጃችሁ ደረታችሁ ላይ አስቀምጡ አይናችሁን ጨፍኑ አንዴ ራሶቻችሁ ዝቅ አድርጉ በሁለት ነገር ላይ ተደገመባቸው በጭንቅላታቸው ጸጉር ላይና በምግብ ተደግሞ ወደ ውስጣቸው ይገባ በሽተኛ የሆኑ ሰዎችን አዩ ይታከማሉ ይለፋሉ ምንም በሽታቸው ሊያገኙ አልቻሉ እግዚአብሔር ነጻ አውጣቸዋለሁ አለኝ መርገምን ሰብራለሁ አለኝ ደሞ ተሰሆነው ይወርቃሉ በሽታቸውን ጥሎ ይነሳሉ ሰባት ጊዜ ጠራለሁ አንድ ሁለት ሶስት አራት አምስት ስድስት ሰባት ላንተ ጆች አሳልፈህ ሰጠዋቸው ላንተ ጆች አሳልፈህ ሰጠው ላንተ ጆች አሳልፈህ ሰጠው ዳቆናት አምጧቸው ወደኔ ወደፊት አምጧቸው እየተሸከማችሁ እለፍ የጌታዬ እሳት ከስቶሎ በሉልኝ አምጧቸው ወደኔ ወደኔ ወደፊት አምጧቸው ተለቀ የምትል ሴት ናት ልቧ ማል በጦር ተወክታየው የልቧ ማል በጦር ተወክታየው ያፍናታ ለሊት ላይ የመጣ 12000 አጋንንት ነው ውስጧ ያለው 12000 አጋንንት ነው ተደግሞ ነው ልቧ ውስጥ የገባው በ250 ብር ተደግሞ ነው የገባው ጸጥ በሉልኝ እጃችሁን ጫኑ ደረታችሁ ላይ ጸጥ በሉ አንዴ አይኖቻችሁ ጨፍኑ አንድ ሁለት ሶስት
مقوم አልቻለ ወደቀ ወደቀ አረ ቆይ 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 ሰባት ፎቶ ነው ማየው ሰባት ፎቶ ላይ ተሰርቆ ፎቶዋቸው የተደገመባቸው ሰዎች አየው እነዚህ ሰዎች ጸልዬ ነጻው ጨርሳለሁ ወይን ፕሮግራም አይናችሁን አንድ ጨፍኑና እንጸልይ አይናችሁን ጨፍኑና ሰባት ናቸው ፎቶዋቸው ላይ ተደገመው አንደኛው መንፈስ የመስተፋቅር መንፈስ ነው አይኗን ይጋረዳታል አንደኛው ደግሞ የሚገርም ነገር ነው የሚገርም ነገር ወጣት ወንድ ነው ሻይ ላይ ነው መርዝ የሰጡት ደግሞ እግዚአብሔር ነጻ አውጣዋለኝ እለፍ እለፍ መስተፋቅር መንፈስ ይወርቃ ያለው ወጣት ሴት ነው ውደቅ ውደቅ እየተጨነቀች ነው አይኗን ይካርዳታል ወደቀ እንዴ ወደ አምጥ ወንዱ ይቀራል ወጣት ወንድ ናውጣ ናውጣ ወደቀ አምጥ አምጥ ቶሎ ቶሎ ሚገርምን አንድ ብር የተደገመባት ሴት አይ ቀኝ ፓርቷ የተያዘ ቀኝ ፓርቷ የተያዘ ቀኝ ፓርቷ ፓራላይዝድ ይሁን ተብላ ነው የተደገመችው ቀኝ ፓርቷ ተይዟል እግሯ ያነክሳል አውጣ ቀኝ ፓርቷን የተያዘ ቀኝ ፓርቷን የተያዘ አንድ ሁለት ሶስት ወደቀ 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 በኢየሱስ ስም አንድ ያጠገባችሁ ያለውን ሰው ድግም ተፈረሰ ባሉት እጃችሁን ያዙ እጅ ለእጅ ተያዙ የሁለት ቀን ቀጠሮ ነው የሰጣት የሞት መንፈስ ነው ተስፋ አስቀሩጣታል ሁለት የሞት መናፍስቶች ከበዋታል አንድ ሁለት ሶስት ተቀበላት ጌታ ኢየሱስ ተሰበረ አውጣት ቆይ ሌላ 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 ወፈር የምትል ሴት አለች ወፈር የምትል የሞት መንፈስ የከበባት በዚህ ሻሽ ላይ ነው ተደገመባት ወፈር የምትል ሴት ናት እለፍ የጌታ መንፈስ ላንተ ሰጣዋት እቺንም ሴት ተቀበል ተሰበረ የሞት መንፈስ ይለኛል ወደቀ በሉ አንዴ እዩ ስሙኝ አንዴ እየጸለይኩልሽ አንድ አንተስ ስም ላመኑበት ያስመልጣል ከታ